ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ዜናዎችን ይዘን ቀርበናል። ማርታ ታሪኩ ዜናዎቹን በመምራት አብረች ቆይታ አድርጋለሁ። በቅድሚያም አርዕስተ ዜናዎቹን ወደ እናንተ ላድርስ። ህዝበ ክርስቲያኑ የገና በዓልን ሲያከብር ከመተጋገዝና ከመደጋገፍ ባሻገር ለሰው ልጆች ሁሉ ሰላም በአንድነት ሊሰራ እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳሰበች። ህብረተሰቡ ለገና በዓል ያለውን በማካፈል የኢትዮጵያዊነት መገለጫ የሆነውን አብሮነት በተግባር ማሳየት እንዳለበት ተገለጸ። የበዓል ግብይታችን የኮሮና ቫይረስ መከላከልን ታሳቢ ያደረገ አይደለም ሲሉ ኢዜአ ያነጋገራቸው ሸማቾች ተናገሩ። ወደ ዝርዝሩ አልፋለሁ። ህዝበ ክርስቲያኑ የገና በዓልን ሲያከብር ከመተጋገዝና ከመደጋገፍ ባሻገር ለሰው ልጆች ሰላም በአንድነት ሊሰራ እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳሰበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ በነገው ዕለት የሚከበረውን የኢየሱስ ክርስቶስ ልደት በዓል አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። በዓሉ የታመሙትንና የታሰሩትን በመጠየቅ፣ የተራቡትን በመመገብ፣ የተጠሙትን በማጠጣትና የታረዙትን በማልበስ ለፈጣሪና ለወገናችን ያለንን ክብር የምናሳይበት ነው ብለዋል። በሌላ በኩል የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ በበኩላቸው ሁሉም ኢትዮጵያዊ በዓሉን ሲያከብርም ሆነ ከዚህም በኋላ ያለ ልዩነት እርስ በርስ በመተጋገዝና በመደጋገፍ ለሀገር ሰላምና አንድነት በጋራ በመቆም ሊሆን ይገባል ብለዋል። ህብረተሰቡ የገና በዓልን ሲያከብር ያለውን በማካፈል የኢትዮጵያዊነት እሴቱን በተግባር በማሳየት መሆን እንዳለበት ተገለጸ። በክርስትና እምነት ተከታዩ ዘንድ የሚከበረውን የገና በዓል ምክንያት በማድረግ በአራዳ ክፍለ ከተማ በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች ድጋፍ ተደርጓል። በጎነት ከራስ ይጀምራል ሚሉት የአራዳ ክፍለ ከተማ ዋና አፈ ጉባኤ አቶ ደሳለኝ አገኘው የገና በዓልን ምክንያት በማድረግ የምክር ቤት አባላትንና አመራሮችን በማስተባበር ለበዓል መዋያ የሚሆን ድጋፍ አድርገዋል። የገና በዓልን ምክንያት በማድረግ ያው እንግዲህ በጎነት ከራስ ስለሚጀምር ምክር ቤት አባላትን፣ ምክር ቤት አመራሮችንም በማቀናጀትና በማስተባበር በዛሬው ዕለት የድጋፍ አግባባችንን ማካሄድ ሞክረናል። ይህን እንግዲህ አጠቃላይ ድጋፍ የተደረገላቸው ሰዎች 51 ሰዎች ናቸው። የድጋፍ አግባቡን ማጠቃላይ ሂደቱን ስንመለከት ለእያንዳንዱ ሰው ለበዓል መዋያ በተለይ የዶሮና ሽንኩርት መግዣ የሚሆን 1,000 ብር ለነፍስ ወከፍ ሰጠናል 51ዱም ሰው። ከዚህም በተረፈ ደግሞ አጠቃላይ ዱቄት ለዳቦም ሊሆናቸው የሚችል ለእያንዳንዱ ሰው 50 ኪሎ ግራም ዱቄት የማስተላለፍ ስራ ሰርተናል። ከዚህም በተጨማሪ 3 ሊትር ዘይት ለእያንዳንዱ ሰው አጠቃላይ ለ51ዱም ሰዎች የማስተላለፍ ስራ ሰርተናል። እንቁላልም እንደዚሁ ከ15 ከ16 ያህል እንቁላሎችን ለእያንዳንዱ በነፍስ ወከፍ ለማበርከት እንደገና ቡናም ለአመት በዓል መዋያ የሚሆን 1 ኪሎ ቡና በመስጠት ድጋፍ አግባባችንን በዚህ መንገድ ለማድረግ ጥረት አድርገናል ማለት ነው። የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ሀና የሽንጉስ የምክር ቤት አባላት ካደረጉት ድጋፍ ውጪ ሌሎችም አቅም ለሌላቸው የህብረተሰብ ክፍሎች አደረጃጀቶችን በመጠቀም ተደራሽ የማድረግ ስራ እየተሰራ እንደሆነ ተናግረዋል። የድጋፉ ሂደት የምክር ቤት ብቻ ነው፣ ግን በየዘርፉ የተለያየ የድጋፍ ሂደት ነው ያለን። በጠዋቱ ፕሮግራምም የተለያዩ ፕሮግራሞች አሉ። ነገም ደግሞ የማዕድ ማጋራቱ የሚቀጥል ነው የሚሆነው። እንደ ዘርፉ ይለያያል ማለት ነው የዋጋ ተመኑ። አሁን ለምሳሌ እንደ ወጣቶች የተሰበሰበ አለ፣ እንደ ሴቶች የተሰበሰበ አለ። ስለዚህ በዘርፉ ነው፣ ግን ሁሉም አቅም የሌላቸው ድጋፉን እንዲያገኙ ተከፋፍለው ሁሉንም የመርዳት ስራ ነው እየተሰራ ያለው ማለት ነው። ኢትዮጵያዊነት ማለት አንድነት ነው። አብሮ መብላት አብሮ መጠጣት ነው። አቅም ለሌላቸው በመደገፍ አንድነታችንን የምናሳይበት ለማህበረሰቡ አብሮነታችንን የምናሳይበት ነው ማለት ነው። የገና በዓልን ምክንያት በማድረግ ለበዓል መዋያ የሚሆን በግና ሌሎች ነገሮችን ድጋፍ ያደረጉት የእስልምና እምነት ተከታይ የሆኑት አቶ መንሱር ጀማል የኢትዮጵያዊነት መገለጫ አብሮነት በመሆኑ የእስልምና እምነት ተከታዮች ያላቸውን በማካፈል አብሮነትን ማሳየት እንዳለባቸው ጠቁመዋል። ኢትዮጵያዊነታችን መገለጫ ደግሞ ክርስቲያን፣ ሙስሊም አንድ ላይ ተሳስቦ ጎረቤት ለጎረቤት የክርስቲያኑን በዓል ሙስሊሙ ሲያከብር የሙስሊሙን በዓል ደግሞ ክርስቲያኑ ሲያከብር ስለሆነ እኔ በእንደዚህ አይነት ሁኔታ ነው ክፍለ ሀገር የገጠር ልጅ ነኝ። በአስተዳደጌ በእንደዚህ አይነት ሁኔታ ነው ያደግኩትና ይህንንም ደግሞ ፕሮግራም ስናደርግ ምን ያክል ይሄን የሚያዩ ሰዎች ጓደኞቼ ሙስሊም እስልምና እምነት ተከታዮች ለክርስቲያኑ በዓል የራሳቸውን ያላቸውን ያክል አካፍሎ አብሮ መኖርን መቻቻልንና አብሮነትን ለማሳየት ያክል ያደረግኩት ነገር ነው።
በቀጣይ ድጋፋቸውን ከዚህ በተሻለ ተደራሽ ለማድረግ ከመስራት ባለፈ ህጋዊ የግብረ ሰናይ ድርጅት በማቋቋም ድጋፎችን ለማድረግ በዝግጅት ላይ እንደሚገኙም ነው አቶ መንሱር የተናገሩት። ውጭ ሀገር ብዙ አመት ኖሬ ስለመጣሁኝ ኢንተርናሽናል ኤንጂዎችም ኮሙኒኬት አድርጌያለሁ። ህጉን ጠብቆ ወደ ኤንጂኦ በመቀየርና ትላልቅ እርዳታዎችን ለማድረግ ዝግጅቴን እያጠናቀቅኩ ነው። በ2021 በፈረንጆች አቆጣጠር በራሴም ደግሞ ቀጣይ ከዚህ በኋላ ከዚህ በተሻለ መልኩ አቅም ለሌላቸው ሰዎች ተደራሽነትን ለማድረግ በሰፊው እየሰራው ነው ማለት ነው። ድጋፍ የተደረገላቸው ዜጎች በበኩላቸው ድጋፉ ከዚህ በፊት ሲደረግላቸው ከነበረው የተለየ እንደሆነና በተደረገላቸው ድጋፍም ከፍተኛ ደስታ እንደተሰማቸው ተናግረዋል። እንደዚህ አይነት ነገር አይቼም አላቅም፣ ሰምቼም አላቅም። እኔ አሁን የ3 ኪሎ የ5 ኪሎ ዱቄት መያዣ ነው ማዳበሪያ ይዤ የመጣሁት እንጂ ይህን ያህል አገኛለሁ? ከሰማይ ነው የወረደልኝ። እኔ እውነት ለመናገር ቃላት ያጥረኛል። ይህ ነው ብዬ ለመናገር አልችልም። እውነት ነው የምላችሁ። እንደው ቅዱስ ሚካኤል መድኃኔዓለም እሱ በየቤቱ ይግባላችሁ፣ እንዳስደስታችሁን እሱ ያስደስታችሁ፣ አገራችንን ሰላም ያርግልን። እኔ ሆድ ይመርቅ። አሁን ጎረቤትም ልጠራ አላፍርም፣ ቤቴም ልውል አላፍርም። እስካሁን ግን ቤቴም አልውልም ውጭ ነው ውዬ በአመት ባሉን ቤተ ክርስቲያን አሳልፌ ነው ማታ የምገባው። አሁን ግን ሙሉ ነው ያለኝ። ከጎረቤቴ እኩል መስራት ስለምችል በቤት ይውላለሁ። እኔ አይደለም በግ ዶሮም ገዝቼ አሉልም ለልጆች። እኔ አቅም የለኝም ለመግዛት፣ መዋሸት ምን ይሰራል የለኝ። እኔ በጣም ደስ ነው ያለኝ። አይቼ ማናቀውን ነገር ነው ያየሁት። በጣም ነው ደስ ያለኝ። የበዓል ግብይታችን የኮሮና ቫይረስ መከላከልን ታሳቢ ያደረገ አይደለም ሲሉ ኢዜአ ያነጋገራቸው ሸማቾች ተናገሩ። በክርስትና እምነት ተከታዩ ዘንድ ትልቅ ስፍራ የሚሰጠው የገና በዓል በነገው ዕለት ይከበራል። በዓሉን ለማክበር በሚደረገው ዝግጅት ግብይቱን በሚመለከት የኢዜአ ሪፖርተር በመዲናዋ የተለያዩ አካባቢዎች በመዘዋወር በተለይ የኮሮና ቫይረስን ለመከላከል የሚደረገውን ጥንቃቄ ተመልክቷል። በዚህም በርካቶች ጥንቃቄ የጎደለው ግብይት ሲያደርጉ የተስተዋለ ሲሆን የአፍና አፍንጫ መሸፈኛ የማይጠቀሙ መኖራቸውንም ተመልክተናል። በእለቱ ያነጋገርናቸው አንዳንድ ሸማቾችም ግብይታችን የኮሮና ቫይረስን መከላከል ታሳቢ አላደረገም፣ ብዙዎቻችን እየተጠነቀቅን አይደለም ብለዋል። በግብይት ቦታ የፊት መሸፈኛ ማስክ ጭራሽ ያለማድረግ፣ አንዳንዶች በአግባቡ ያለመጠቀምና አፍና አፍንጫቸውን ያለመሸፈን ርቀት ሳይጠብቁ በተጨናነቀ መልኩ ግብይት የሚፈጽሙ መኖራቸውንም አስተያየት ሰጪዎቹ ገልጸዋል። በግብይቱ የዶሮ ዋጋ ተመጣጣኝ የሚባል ቢሆንም ሌሎች ነገሮች ግን በብዛት ጭማሪ እንዳለም አስተያየት ሰጪዎቹ ተናግረዋል። ተመልካቾቻችን ዜናዎቻችን አጠናቀቅን። መልካም በዓል።